በቴሌግራም ፕላትፎርም ገንዘብ መስራት እንደሚቻል ስንቶቻችሁ ታውቃላችሁ? ፊት ለፊት እንደምታዩት እኔ እየሰራው ነው እናንተም መስራት ትችላላችሁ። ሰላም ሰላም ውድ የቻናሌ ቤተሰቦች አሼ ነኝ ከሶቲዩብ ሰላማችሁ በእያላችሁበት ይብዛ። ዛሬም እንደተለመደው አስተማሪና አብዛኛው ሰው የሚፈልገውን ምርጥ መረጃ ይዤላችሁ መጥቻለሁ። በዛሬ ቪዲዮ ማሳያችሁ በአለም ላይ በብዙ ሚሊዮን የሚቆጠሩ ህዝቦች ይህንን የሶሻል ሚዲያ ፕላትፎርም ይጠቀማሉ ቴሌግራም። እና ሙዲ ቻናሌ ቤተሰቦች በቴሌግራም ተከፋይ መሆን እንደሚቻል ስንቶቻችሁ ታውቃላችሁ? ማለትም ከዚህ በፊት ሀገር ውስጥ እሱንም በጣም ፌመስ ወይም በብዙ ሺ ተከታይ ካልሆናችሁ የፕሮሞሽን ስራ እንኳን የሚያመጣላችሁ ሰው የለም። እና በዛሬ ቪዲዮ ማሳያችሁ ማንኛውም ሰው በቴሌግራም ተከፋይ የሚሆንበትን መንገድ ከመጀመሪያ አንስቶ እስከ መጨረሻ የማሳያችሁ ይሆናል። በስራ ተጠንቅቃችሁ እኔ ማሳያችሁን ስቴፕ ተከትላችሁ ካስተካከላችሁ እናንተም ተከፋይ ትሆናላችሁ። ለክ እንደዚህ ያሉትን የቴክ መረጃዎችን እንዲሁም አልፎ አልፎ ደግሞ ከዲቪ እና ከቪዛ ጋር የተገናኙ ወቅታዊ ጉዳዮችን ማግኘት ከፈለጋችሁ የእናንተ አንድ ሰብስክራይብ ለኔ ብዙ ሺ ሞራል ስለሚሆነኝ ሰብስክራይብ ፕላስ የደወል ምልክቷን ኦል በማድረግ በየጊዜው መልካቸውን አስተማሪ መረጃዎች እንዲደርሳችሁ ይሆናል። እንዲሁም ይህ ቪዲዮ ለብዙ ሰዎች ይጣቀማል ብላችሁ ካሰባችሁ እንዲሁም ብዙ ሰዎች ጋር እንዲዳረስ ላይክ ሼር አድርጉ። ሐሳብ አስተያየት ካላችሁ ከታች ኮመንት ሴክሽን ላይ አለም ደግሞ በቴሌግራም ቻናሌ አት ሶቲ ብላቹ መጻፍ ትችላላችሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሰላም ሰላም ውድ የተከበራችሁ የሶቲዩብ ቻናል ቤተሰቦች ተመልሰን ተገናኝተናል። ቀደም በመግቢያ እንደነገርኳችሁ እንግዲህ ዛሬ የማሳያችሁ ቴሌግራም ተጠቀሙ ሰዎች እናንተ እንዴት ተከፋይ መሆን እንደምትችሉ የማሳያችሁ ይሆናልና ቀጥታ ወደዛ ሄዳለሁ። ከዚህ በፊት እንደምነግራችሁ ይህም ቪዲዮ በስልክ የምትከታተሉ ሰዎች ካላችሁ ምንም ቀላል ነው፣ የሚካበድ ነገር የለውም። ጎግል ክሮም ላይ ከገባችሁ በኋላ የሶስት ነጠብጣብን አንድ ትነኩና እዚች ጋር ዴስክቶፕ ሞድ ላይ ማድረጋችሁን እንዳትረሱ። ከዛም በመቀጠል እኔ የምሰራውን ስቴፕ ባይ ስቴፕ ቅድም እንደነገርኳችሁ ምንም ሳትዘሉ ስቴፕ ባይ ስቴፕ ሁሉንም ነገር መስራት አለባችሁና ወደዛ ወስዳችኋለሁ ማለት ነው። እንግዲህ ምንድን ነው የምናደርገው? እዚህ ጎግል ክሮም ላይ ከገባም በኋላ ከላይ የሰርች በተን ላይ ምን ብለን እንጽፋለን? እኔ ምጽፎን እዚህ ጋር ጻፉ። እንግዲህ ቴሌጋ ዶት አይኦ ብላችሁ ጻፉ። እዚህ ጋር እኔ ማርክ ማድርገውን ማለት ነው። ቴሌጋ ዶት አይኦ ብላችሁ ከጻፋችሁ በኋላ ኢንተር ትላላችሁ። እንግዲህ ውድ የቻናል ቤተሰቦች ሆም ፔጃቸው ይህንን ይመስላል። እዚህ ጋር ፊት ለፊት እንደምታዩ ቴሌጋ አይኦ ይላል። በመቀጠል እዚህ ጋር ቴሌግራም አድስ ፕላትፎርም Trust and Effective ይላችኋል። እና እዚህ ጋር ያሉትን ነገሮች እንዳለ እዩዋቸው፣ ሆም ፔጆች ናቸው። ወደ ታች ቼክ አፕ ላስደርጋችሁ። ይህን ይመስላል ሆም ፔጃቸው። በጣም ብዙ ሺህ ህዝቦች ናቸው የሚጠቀሙት። እንግዲህ እዚህ ጋር እንደምታዩት 97813 ላስት መንዝ ይላል 6041። እንግዲህ እዚህ ጋር የምታዩት ነገሮች አሉ። ሁሉንም እንግዲህ ማኑዋል ቬሪፋይድ ቻናል፣ እዚህ ጋር ቬሪፋይድ የሆኑ ቻናሎች አሉ። እያንዳንዱን ነገሮች እዚህ ጋር ያስቀምጥላችኋልና እንግዲህ እዚህ ጋር የመጀመሪያችሁ ከሆነ እናንተ ጋር እንደዚህ ነው የሚመጣው። አሊያ ደግሞ እዚህ ውስጥ እናንተ አካውንት ኖሯችሁ ቢሆን ኖሮ እንደዚህ ነው የሚመጣው። ለምሳሌ የኔ እንደዚህ ነው። እዚህ ጋር እንደምታዩት $14 ከምናምን ሰርቻለሁ። ይሄ አዲስ ከፍቼ ነው፣ በቅርብ ነው የከፈትኩትና በፊት የምጠቀመው በሆነ ጉዳይ ስለተዘጋብኝ ነው እንጂ በጣም ብዙ ሰርቼበት ነበረ። ይህን ከከፈትኩ ትንሽ ቀን ነው የሚሆነኝ። በትንሽ ቀን ውስጥ ነው እንግዲህ $14 የሰራሁት። ማውጣትም ይቻላል፣ በኋላ አሳያችኋለሁ እሱን። ዘን ግን ወደዚህ ሳይት ለመጀመሪያ ጊዜ እየገባችሁ ከሆነ ምንድን ነው የምታደርጉት? ለምሳሌ እናንተ ያላችሁ የቴሌግራም ቻናል ነው ወይስ ግሩፕ ነው ወይስ ቡት ነው፣ እሱን ቼክአፕ ማድረግ ያስፈልጋል። ለምሳሌ እዚህ ጋር አድቨርታይዘር ይላል፣ እዚህ ጋር ደግሞ ቻናል ኦነር ይላል። እናንተ እንግዲህ ለቴሌግራም ቻናላችሁ ወይም ግሩፓችሁ ኦነር ናችሁ ወይ አድቨርታይዘር ናችሁ። ለምሳሌ አድቨርታይዘር ማለት ለምሳሌ የሆነ ቢዝነስ ቢኖራችሁ እዛ ቴሌግራም ቻናል ላይ እንዲተዋወቅልኝ ፈልጋለሁ ብላችሁ አድቨርታይዘር ነኝ ብላችሁ ነው የምትመጡት። እዚህ ጋር ከሆነ ግን ቴሌግራም ቻናል አለኝ ወይም ግሩፕ አለኝ ኦነር ነኝ የምትሉ ከሆነ እዚህ ጋር እንደዚህ ታበራላችሁ ማለት ነው። ዘን እንደዚህ ነው ማብራት ያለባችሁ፣ እኔም እንደዚህ ነው ያበራሁት። ከዛም በመቀጠል የመጀመሪያችሁ ከሆነ ምን ታደርጋላችሁ? ሳይን አፕ ትላላችሁ። ሳይን አፕ የምትለዋን ትነካላችሁ። ከዛም በመቀጠል ኢሜይላችሁን ታስገባላችሁ። እዚህ ጋር ያው አስገቡ የሚላችሁን ነገር ታስገባላችሁ ማለት ነው። ሃው ካን ዊ ኮንታክት ዩ ነው የሚላችሁ።
እንግዲህ ኢሜል ካስገባችሁ በኋላ ክሬት አካውንት የምትለውን ተነካላችሁ ማለት ነው። እንግዲህ ኢሜሉን ጽፈን ተመልሰን እንገናኛለን። እንግዲህ ውድ የቻናል ቤተሰቦች እንደዚህ ከመላን በኋላ ምንድነው ምንለው ከታችን መጣና ክሬት አን አካውንት የምትለውን አንዴ እንነካለን ማለት ነው። እዚህ ጋር ቼክ ቦክሳችሁን ማብራታችሁን ቼክ አድርጉ እዚህ ጋር ያለችዋን ከዛም በመቀጠል ክሬት አን አካውንት የምትለውን አንዴ ንኩ። ከዛ ሎድ ያረጋል ትንሽን ጠብቃለን ሎድ አርጎ እስኪ ከፍትልን ድረስ። እንግዲህ ውድ የቻናል ቤተሰቦች ይሄው እንደዚህ አይነት ነገሮችን አመጣዋል። ይሄን እንግዲህ ትንሽ ዝቅ ዝቅ ላድርግና ይሄው ወደ ሳይቱ አስገብቶናል። አካውንታችን ይሄው እዚህ ጋር እንዳለ ይሆንና ወደ Telegram.io አስገብቶናል ወደነሱ ሳይት ማለት ነው። እንግዲህ እዚህ ጋር እንደምታዩት ይሄ ሁሉ Telegram አካውንት ያለው ሰው ነው። Telegram አካውንት ስላችሁ የቴሌግራም ግሩፕ ያለው የቴሌግራም ቻናል የቴሌግራም ቡት ያላችሁ ሰዎች እንዳለና እዚህ ጋር የሚቀመጡትና እስኪ ስለነዚህ ሰዎች አንድ ነገር ልበላችሁ። ለምሳሌ ከየመጀመሪያውን እዚህ ጋር እሺ ሱን እንተውና እዚህ ጋር Netflix የሚል አለ። እንግዲህ Netflix የሚባል የቴሌግራም ቻናል ይሁን ግሩፕ ብቻ እንደዛ ነውና ይሄ እዚ የቴሌግራም ቻናል ላይ አንድ ሰው ማስተዋቂያ ፖስት ለማድረግ ቢፈልግ የራሱን ማስተዋቂያ ፕሮሞሽን ወይም ማስተዋቂያ መስራት ቢፈልግ እዚ Telegram ላይ በዚህ ጋር የተቀመጡ ነገሮች አሉ። ለምሳሌ በ24 ሰዓት ውስጥ አንድ ማስተዋቂያ ለመለጠፍ $36 ያስከፍላል። በአንድ ቀን ማለት ነው። አንድ ቀን ማስተዋቂያ ስለለጠፋችሁ ብቻ $36 ክፈሉኝ ነው የሚለው የዚህኛው Telegram ላይ። የሌላው ላይም እንደ ቼክ አፕ ማለት ያው እዚህ ጋር በአንድ ቀን ውስጥ እዚች ጋር እቺ አንድ ምትለው አንድ ቀን ናት አንድ ማስተዋቂያ ማለት ነው። እዚህ ጋር 24 ምትለው 24 ሰዓት ለማለት ነው። እንግዲህ እሱን ቼክ አፕ ማድረግ ይችላልላችሁ። 48 ካለ 2 ቀን ነው 72 ካለ 3 ቀን ነው ማለት ነው። እንግዲህ 3 ማስተዋቂያ በቀን አንድ ማስተዋቂያ ማለት ነው። እዚህ ግሩፕ ላይ $78 ያስከፍላል በአንድ ቀን። እና እዚህ ጋር ወደ ታች ስትመጡ በእያንዳንድ ቀን $48 $34 $48 እንደዚህ ያስከፍላሉ በአንድ ቀን። አምታችሁ ሊንክ ስለለጠፋችሁ ብቻ የራሳችሁ Telegram ላይ ወይም የቴሌግራም ግሩፕ አሊያም ቻናል ላይ እንደዛ ወይ ቡት ላይና እስኪ ለምሳሌ ይሄ የውጮች ነው ግን የኢትዮጵያውያኖችን ላሳያችሁ። እዚህ ጋር ሰርች የምትለዋ ቦታ ላይ እስኪ ኢትዮጵያን ብዬ ልጻፍ። አይ ቲንክ ስፔሊንግ እንደዛ መሰለኝ ሰርች ላርክ። እሺ ኢትዮጵያ የሚለው ላይ መተናል። እንግዲህ ዘ ዊከንድ የሚል አለ እዚህ ጋር ቲግባ የሚባለውን አብዛኞቻችሁ ታውቃላችሁ። ይሄን የቴሌግራም ቻናል ማለት ነው። እና እዚህ ጋር እንዳለ በጣም ብዙ የቴሌግራም ቻናሎች አሉ ወደ ታች ስትሄዱ ማለት ነው። በጣም ብዙ ናቸው። እንግዲህ የመጀመሪያው ዘ ዊከንድ የሚለው የቴሌግራም ቻናል ላይ አንድ ማስተዋቂያ ለአንድ ቀን ብትለጥፉ ለጥፍልን ብላችሁ ፕሮሞሽን ብትጠይቁ በአንድ ቀን $15 ነው የምትከፍሉት ለዛ ቴሌግራም ቻናል ማለት ነው ወይም ግሩፕ። እዚህ ጋር ደግሞ ቲክቫ ላይ አብዛኞቻችሁ ታውቁታላችሁ ይሄን ቲክቫ። እዛ ላይ ደግሞ $6 ነው በአንድ ቀን የሚያስከፍሏችሁ። ይሄን ግን እንዴት ለምሳሌ ይሄኛው $15 ሆነ እንዴት ይሄኛው $66 ሆነ ብላችሁ ማስተካከል ትችላላችሁ። በዚህ አጋጣሚ ለምሳሌ ዘ ዊከንድ የሚለው ስንት ፎሎወር አለው Telegram ላይ 14208 ተከታይ አለው። ከዛም በመቀጠል የቲክቫ ደግሞ አይ ቲንክ 3888 ይሄኛው ፌክ ቲክቫ ነው መሰለኝ ይመስለኛል። እና ይሄው እዚህ ጋር ፎሎወራቸው ይቀመጣል እንደዚህ ያስቀምጣሉና ቼክ አፕ በፎሎወራቸውን እዚህ ጋር ማስቀመጥ ይችላሉ ይታያል። የሁሉንም አይችላላችሁ እዚህ ጋር መታችሁና ልክ እንደነዚህ ነው እናንተም ተከፋይ መሆን የምትችሉት። ለምሳሌ እኔ እዚህ ጋር ለእናንተ ለማሳየት ስለሆነ ዜሮ ባላንስ ነው ያለኝ ግን ቅድም እንዳሳየዋችሁ $14.8 ሰርቻለሁ በአዲሱ ማለት ነው። በቅርብ ነው የጀመርኩት አይ ቲንክ በጣት የሚቆጠሩ ቀናቶች ማለት ነው። እና እዚህ ጋር ለእናንተ ለማሳየት ስለፈለኩ 00 ነው ከእንደገና አሳያችኋለሁ ማለት ነው። እንግዲህ ምንድን ነው የምናረገው እዚህ ጋር መጣና እቺን አንድ እንነካለን። ከነካን በኋላ እዚች ጋር ያለችዋል ማለት ነው። እቺኛዋን አንዴ እንደዚህ ከነካን በኋላ ወደ ታች በጣም ብዙ ኦፕሽኖች ይደረደሩልናል። ከዚህ መሃል እንመጣና ምንድነው ምንለው ማይ ቻናል ኤንድ ቻትስ ምትለዋን አንዴ እንነካለን። ከዛ ሪዳይሬክት አድርጎ ወደ ቀጣይ ፔጅ ይወስደናል። እንግዲህ ውድ የቻናል ቤተሰቦች እዚህ ጋር ምን ይላችኋል ቻናል ኦነር ይላችኋል።
ማይ ቻናል ኤንድ ቻትስ ኢሜል አለ ማይ ቡትስ ኢሜል አለ ማይ ስፔሻል ኦፈርስ ኢሜል አለና እንግዲህ ምንድነው የሚላችሁ ዶንት ሚስ ኦርደር ጌት ኦል ኖቲፊኬሽን ይላችኋልና ዚጋ ያያችሁ ነው አይደለ ዶንት ሚስ ኦርደር ጌት ኦል ኖቲፊኬሽን ዘ ቴሌግራም ቡት ይላልና በቴሌግራም ቴሌግራም ቡት ላይ ለምሳሌ ቴሌግራም ቡት ላይ እንዲመጣላችሁ አለ ቴሌግራም ላይ ቡትም ለምሳሌ እኔ ቴሌግራም ላይ ልግባና ላሳያችሁ ይሄ ቴሌግራም ነው ስራ ሲመጣልኝ እንዴት ነው የሚሆነው መሰላችሁ ይሄው ቴሌጋ ኖቲፊኬሽን ኢሜል አለ እዚህ ውስጥ እንዴት ስትገቡ ስራ ይመጣላችኋል እንግዲህ አሳያችኋለሁ እዚህ ጋር ስራ መጥቶልኛል እሱን ስራ እንዴት ቴሌግራም ላይ እንደምለጥፍ እንዴት እንደሚከፍሉኝ እያንዳንዱን ስቴፕ አሳያችኋለሁ ወደዛኛው ልመለስ እዚህ ጋር ከገባችሁ በኋላ ምንድነው የምታደርጉት ለምሳሌ ስታተስ አለ አክቲቭ አለ ኢንአክቲቭ አለ ኦን ሞዴሬሽን አለ ለምሳሌ ዩቲዩብ ላይ ሞኔታይዝ ማድረግ አለ አይደለም ቲክቶክ ላይ ሞኔታይዝ ማድረግ አለ እዚኛውም telega.io ላይ ቻናላችሁ ተገምግሞ ሞኔታይዝ ሲሆን ይከፈላችኋል ማለት ነው ለዛ ደግሞ የሚጠይቃቸው አንዳንድ ነገሮች አሉ አሁን ቀጣይ ስቴፕ ላይ ኒድ ሴንድ ዘ ሊንክ ምትሏን አንዴት ነካላችሁ ከዛም በመቀጠል በኢሜይላችሁ ሊንክ ይላክላችኋል ወደዛ ነው የምትሄዱት አክሰፕት አድርጉ ቬሪፋይ አድርጉ ነው ይያላችሁ ያለው ወደ ኢሜይላችን እንሄዳለን እንግዲህ እዚህ ውስጥ ከገባን በኋላ ምን ይላችኋል ጉድ አፍተር ምን ይላችኋል ለምሳሌ እናንተ ይሄን ነገር በነካካችሁበት ሰዓት ነው እንደዛ ኢሜይላችሁ ለምሳሌ ጉድ ሞርኒንግ ሊላችሁ ይችላል እሱ እንደፈለገና ከዛ ኢሜይላችሁን እዚህ ጋር ይጽፋል እንግዲህ ይሄው እዚህ ጋር እንደዚህ አስቀምጣላችኋል ኢን ዘ ኦርደር አር ቱ ቻናል ካታሎግ ምናምን እዚህ ጋር የተለያዩ ነገሮች ይጽፋልና ምንድነው የምታረጉት ለምሳሌ ቴሌጋ እዚች ጋር ሊንኳንም ነክታችሁ ሜል ይችላልላችሁ አሊያ ሪተርን ቱ ሰርቪስ ምትሏንም ነክታችሁ ሜል ይችላልላችሁ ቻናል ኦነር ይላችኋል ይሄው እንደዚህ ወይም ሪተርን ቱ ሰርቪስ ምትሏን አንዴ ተነካላችሁ ከዛ ሪዳይሬክት አርጎ ወደዚህ ያመጣችኋል ማለት ነው ዘን ምንድነው የምታረጉት አሁን ለምሳሌ ተመለሳችሁ ወደዚህ ትመጡና ማይ ቻናል ኤንድ ቻትስ ምትሏ ላይ አንዴ ትገባላችሁ እንደገና ከዛ ቻናል ኦነር ኢሜል ይመጣል ቀደም እንዳሳየዋችሁ ይሄኛው ማለት ነው ተመልሶ መጣ አንደኛው እናጥፋና እዚ ላይ እንግዲህ ምንድነው ማድረግ ያለባችሁ የናንተን ቻናል አድ ታረጋላችሁ ማለት ነው ለምሳሌ ይሄ እንደዚህ ነው አይደል ወደ ታች ዝቅ ትሉና ኖ ቻናል ምንም ቻናል አላስገባንም ነው አላስገባችሁም ነው ይያለ ያለውና እኔ እንግዲህ ከዚህ በፊት 3 ቻናሎች አስገብቻለሁ አንደኛው ሶቲዩብ ይባላል ሁለተኛው ሶቲዩብ ቻናል ማሳደጊያ ሶቲዩብ ቻናል መወያያ እነዚህ ቻናሎች ማለት ቴሌግራም ላይ ገብቼ ላሳያችሁ አንደኛው ሶቲዩብ ነው ይሄኛው ነው ሁለተኛውና ሶስተኛው ደግሞ ሶቲዩብ ቻናል ማሳደጊያና ሶቲዩብ ቻናል መወያያ የሚለው እነዚህ ሶስቱን አካትቻለሁ ማለት ነው እንግዲህ አዲስ ቻናል ለእናንተ ያሳየው ስለሆነ እስቲ ክሬት አድርጌ ላሳይ አድ ቻናል ለምትሏን አንዴ ልንካ ከዛም በመቀጠል ሪዳይሬክት አድርጎ ወደዚህኛው ሳይት ያመጣልናል እዚህ ጋር ከመጣችሁ በኋላ እንግዲህ የተለያዩ ኢንፎርሜሽኖችን እንድታስገቡ ይነግሯችኋል ለምሳሌ የመጀመሪያው ላይ የቴሌግራም ቻናላችሁ ወይም ግሩፓችሁ ፕሮፋይሉን እዚህ ጋር አስቀምጡ ነው የሚላችሁ ለምሳሌ እኔ ለእናንተ ያዘጋጀሁትን አንድ ለምሳሌ እዚህ ጋር ምን ይላችኋል ሶ አፕ ስቶር የሚል አለ ይሄን ሶ አፕ ስቶር ፕሮፋይሉ እዚህ ጋር አለ ይሄን ፕሮፋይል አስገባላችኋለሁ ማለት ነው ወደዚህ ልመለስና አንዴ አፕሎድ ምትለው አነክቼ እቺዋት ያዘጋጀዋት አለች እቺን አንዴ ነካና ይሄው ፕሮፋይል አስገባው ከዛም በመቀጠል ቻናል ኦር ቻናል ሊንክ ይላችኋል የቻናላችሁ ሊንክ እዚህ ጋር ታመጣላችሁ የቻናላችሁ ሊንክ ምንድነው የምታረጉት እዛው ቴሌግራም ላይ ትገቡና ሊንክ እንደዚህ ብላችሁ እዚች ጋር ሊንክ አለች እቺን ሊንክ ኮፒ ታረጋላችሁ ማለት ነው ከዛም በመቀጠል ወደዚህ ትመለሱና ሊንኩን ኮፒ ፔስት ታረጋላችሁ እንደዚህ ካስቀመጣችሁ በኋላ ከዛም በመቀጠል እዚህ ጋር ምን ይላችኋል ዘ ኔም ኦፍ ዩር ቻናል ቴሌግራም ቻናል ይላል የቴሌግራም ቻናላችሁን ስም ነው እዚህ ጋር ሙሉ ስም ተስገቡት ከዛ ወደ ቴሌግራማችሁ ትመጣላችሁ ወይ በቃል እንዲ ከሸመደዳችሁት ይሄው እንደዚህ ኮፒ ታረጉና እዚህ ጋር ፔስት ታረጋላችሁ ማለት ነው ምንም ነገር ሳትሳሳቱ ከዛም በመቀጠል ወደ ታች ትመጡና ዩር አዲንግ እናንታውን ያስገባችሁ ያላችሁት ቴሌግራም ቻናል ነው ወይስ ግሩፕ ነው ይላል ለምሳሌ እኔ የኔ ግሩፕ ነው ግሩፕ ስለሆነ ግሩፕ መሆኑን እንደዚህ ይታወቃል ለምሳሌ እዚህ ውስጥ ሴቲንግ ላይ ገብታችሁ ቼክ አፕ ግሩፕና ቻናል ይታወቃል በዚህ አጋጣሚ
ግሩፕ ነው ላለው ቻናል አይደለም ከዛም በመከተል እዚህ ጋር ቲም ይጠይቃቸዋል እዚህ ጋር እንግዲህ የናንተ ግሩፕ የቴሌግራም ግሩፕ ምንድነው የሚያስተላልፈው ነው የምትሰሩበት አብዛኛው ነገር ምንድነው ነው የሚላችሁና እዚህ ጋር እንግዲህ ትመርጣላችሁ ወደታች ሄዳችሁ እናንተ ቴሌግራም ቻናል ላይ የሚለቀቁትን ወይ አዘር እዚሁስ ከሌለ አዘር ብላችሁ ሜር ይችላልላችሁ እንዲው እኔ ቼክ አፕ ላድርግ ፋሽን ኤዱኬሽን እሺ ዝም ብዬ ኤዱኬሽን ልበለው ኤዱኬሽን አልኩት ከዛም በመቀጠል እዚህ ጋር ምን ይላችኋል ላንጉዌጅ ያስመርጣችኋል ላንጉዌጅ በዚያ ጋጣም አማርኛ አለ አረቢክ አለ ቻይኒዝ ፍሬንች ጀርመን የተለያዩ አሉ እዚህ ጋር ዘን አማሪክም ማድረግ ትችላላችሁ ግን ያው ኢንተርናሽናል ለመሆን እንግሊሽ ብትሉ አሪፍ ነው ከዛም በመቀጠል እዚህ ጋር ቻናል ቻት ዲስክሪፕሽን ይላል ይሄን ቻናል ቻት ዲስክሪፕሽን በጣም ብዙ ልጆች የሚሳሳቱት ነገር ይሄ ነው እዚህ ጋር ማስገባት ያለባችሁ ምንድነው ተመጡና የቴሌግራም ቻናል መጠንቀቅ አለባችሁ የቴሌግራም ቻናላችሁ ጋር ከመጣችሁ በኋላ ይሄን አንዴት ነኩና ዲስክሪፕሽን አለ አይደል እዚህ ጋር ጻፋችሁ ዲስክሪፕሽን ይሄን ዲስክሪፕሽን ኮፒ ታረጉና ትወስዳላችሁ እዚህ ጋር መጣችሁ ፔስት ታረጉታላችሁ ግን ፔስት ስታደርጉ ምን አለ መሰላችሁ መጀመሪያ የቴሌግራም ቻናላችሁ ላይ ዲስክሪፕሽን ስጽፉ በጣም በተብራራ አዳዲስ እናንተ ማስተዋቂያ ላይ ያሰሩ የሚመጡ ሰዎችን የሚስብ መሆን አለበት በእንግሊዘኛ እና በአማርኛ ቀላቅላችሁ ለምሳሌ YouTube ዲስክሪፕሽን ላይ እንደምታስቀምጡት ሁላ እዚም ላይ እንደዛው ማድረግ አለባችሁ ምክንያቱም ከኢትዮጵያውያኖች ውጪ ሌሎች ሰዎች እናንተ ጋር ሲመጡ ማየት እንዲችሉ ማለት ነው ከዛም በመቀጠል እዚህ ጋር ካስገባችሁ በኋላ እዚህ ጋር ሴክስ ሬሾ ነው የሚለው እንግዲህ ምን ያህል ወንድ ምን ያህል ሴት አለ የሚለውን ቼክ አፕ ለማድረግ ነው እሱን ትዘሉታላችሁ እዚህ ጋር ነው እንግዲህ ዋናው ጫውታ ቀደም ያሳየዋችሁ ነገር ምን አለ ሰዎች ለምሳሌ ቲክቫ ይሄን ያህል ይከፍላል ማለት ያስከፍላል አንዱ $15 አንዱ $6 እንዴት ሆኖ እንደዚህ ያስከፍላሉ ብላችሁ ድንገት ሐሳብ እንዳይሆነባችሁ እዚህ ጋር ነው ቼክ የምታደርጉት ለምሳሌ የናንተ ግሩፕ ላይ ወይም የናንተ ቴሌግራም ቻናል ላይ አንድ ሰው ማስተዋቂያ ለማሰራት ቢመጣ በአንድ ቀን በ24 ሰዓት ውስጥ ማለት ነው ማስተዋቂያ ለጥፉልኝ ቢላችሁ ስንት ታስከፍላላችሁ በዶላር ለምሳሌ አንድ ብላችሁ ታስቀምጣላችሁ ከዛም በመቀጠል በሁለት ቀን ቢሆንስ ሁለት ቀን ለጥፍልኝ ካለ ቀን በቀን ለጥፍልኝ ካለ ይሄን $2 ብላችሁ ታስቀምጣላችሁ እንደናንተ ነው የሚወሰነው ይሄን $3 ግን ብዙ ጊዜ እኔ መመክራችሁ ነገር ምንድነው ትንሽ ተከታይ ካላችሁ ብሩን በጣም ከፍ ባታደርጉ ጥሩ ነው ብር ስላችሁ ዶላሩን ከፍ ባታደርጉ ጥሩ ነው ምክንያቱም ብዙ አድቨርታይዘሮች አይመጡላችሁም ለዛ በአንድ ዶላር ተነሱ ምክንያቱም ሚኒማሙ ትንሹ $1 ነው እዚህ ይሄን ሳጠፋ ይነግራችኋል ሚኒማሙ $1 ነው አትሊስት $1 ሰለሚል $1 ታረጋላችሁ በሁለት ቀን $2 በሶስት ቀን $3 ግን በጣም በብዙ ሺ ተከታይ ካላችሁ እንትኑን ከፍ ማድረግ ትችላላችሁ ግን ኢትስ ኦኬ ይሄን እንደዚህ ከሞላችሁ በኋላ እዚህ ጋር ምን ይላችኋል ሪኦርደር ዲስካውንት ነው ለምሳሌ ኦርደር እናንተ ጋር ማስተዋቂያ ለማሰራት የሚመጣ አካል ኦርደር ቢያደርግላችሁ ማለት ከዛ ሰው ጋር እንትን ኔጎሺየሽን የምታደርጉት የሚለው ነው እዚህ ጋር የሚነግራችሁ ለምሳሌ 10% ይቆረጥ 15% 20% አብዛኛው ሰው የሚያደርገው 20% ስለሆነ 20% ላይ ታደርጋላችሁ ከዛም በመቀጠል source of your subscribers ይላል source of your subscribers ለምሳሌ የናንተ የግሩፕ የቴሌግራም ግሩፕ አለ አይደል ወይም የቴሌግራም ቻናላችሁ እዛ ላይ ያሉት ሰዎች ሶርሳቸው ከየት ነው አመጣጣቸው ከየት ነው ነው ለምሳሌ እኔ ቲክቶክ ላለው እንደዚህ አድርግና ፌስቡክ ላለው ከዛ ሌላ እንደዚህ መጨመር ይችላልላችሁ ከሌላ ቦታ ለምሳሌ ዩቲዩብ እንደዚህ ታደርጋላችሁ ሌላም ካለ የሶሻል ሚዲያ ፕላትፎርም ሌላ መተጠቀሙ ከሆነ እንዲሁ ቴሌግራም እዛው ቴሌግራም እና ሌላም የሶሻል ሚዲያ ፕላትፎርሞች ላይ ከነዛም ይመጡ ከሆነ እዚ ላይ ታስገባላችሁ ኢንስታግራም ምናምን የመሳሰሉትን እንደዛ ታደርጋላችሁ ማለት ነውና ይሄን አድርጋችሁ ከጨረሳችሁ በኋላ ምንድነው የምታደርጉት እዚ ጋር ቼክ ቦክስ ዋን ተርም ኦፍ ሰርቪስ ግሪ ፍቃደኛ ተከተስማማችሁ ህግጎችንም እዚ ጋር የሞላችሁትንም ሁሉንም ፍቃደኛ ከሆናችሁ ቼክ አድርጉ እንደገና ተመጡና ቼክ ቦክሷን አንዴ ታበራላችሁ ከዛን ምን ታረጋላችሁ አድ ትሉታላችሁ ማለት ነው ሲጋ አድ ምትሏን ኦፕሽን አንዴ ተነካላችሁ ከዛ ምን ይላችኋል ሪዳይሬክት አርጎ ወደዚህ ያመጣችኋል ኦኬ እዚጋ ምን ይላችኋል እንግዲህ ሹድ ቢ አት ሊስት ኦኬ
ويم تملسن متن زيغا فورورد متلو لاي 0 اندزي الفا نو زلن مير انشلالن كزام ودا تاچ تمتونا تشيك بوكسون ابرتاچو اد بلوت زيغا كزان منن ماتر ميادرغو نغير يلم ريدايركت ارغو ودزي امطاچوال معناتنونا ازيغا انغدي من يلاچوال سو اب ايو اسغبتنا لا رلا سو اب ستورز ميلون زيغا اسغبتنا لا شانل ان مودريشن يلالنا ازيغا انغدي ميلاچو مندنو ب 24 ساعت است تگمگمو ويم 48 ساعت است تگمگمو ل انتن يمطال معناتنو ቻናላቹ መስራት ይጀምራል ወይስ አይጀምርም የሚለውን ያሳውቋቸዋል ማለት ነውና ለምሳሌ ኢሜይላችን ላይ ገብተን ቼክ አፕ እናድርግ እዚህ ጋር መጣና ሪፍሬሽ አንዴ እናድርግ እዚህ ጋር ይሄው እዚህ ጋር ምን ይላል ቴሌጋ አዲስ እንትም ልኮልናል እዚህ ጋር ምን ይላችኋል ሊንካችንን ያስቀምጥና በ48 ሰዓት ውስጥ አወር ሞዴሬት ዊል ሪቪው ኢን ዊዝ ኢን 48 ሰዓት ውስጥ እናስቀምጣላችኋለን ወይም ማስተዋቂያ ማሰራት ይችላልላችሁ ወይስ አትችሉም የሚለውን እዚህ ጋር እናስቀምጣለን ብለው መልእክት ይልኩላችኋልና ከ48 ሰዓት በኋላ ቼክ አፕ አድርገው ይልኩላችኋል ማለት ነው። እንግዲህ እዚህ ድረስ መተናል ሰዓቱን በጣም እየገፋ ስለሆነ ቀጣይ ስቴፕ ደግሞ ነገ ኦር ከነገ ወዲያ ከዚ ከቆምንበት እንዴት መቀጠል እንደምንችል አሳያችኋለሁ ማለት ነውና ውድ የቻናሌ ቤተሰቦች የዛሬ ቪዲዮ ይሄንን ይመስል ነበር። በቀጣይ እንግዲህ ከዚህ ከቆምንበት እንቀጥላለን ለዚህ YouTube አዲስ ኮናችሁ እለት እለት መለቃቸውን አስተማሪ መረጃዎች ወደ እናንተ እንዲደርሱ ቻናሉን Subscribe እንዲሁ የደወል ምልክቷን All በማድረግ ቤተሰብ ሆኖ እንዲሁም ይህ ቪዲዮ ከተቀማችሁ ለሌሎች ሰዎች እንዲዳረስ ላይክ ሼር አድርጉ በቀጣይ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ ባይ ባይ